በሁለተኛው የሮድ ቤልት ፎረም ላይ ለመሳተፍ ቻይና የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ከሀገሪቱ ፕሬዚዳንት ሺ ጂንፒንግ ጋር በቤጂንግ ተወያይተዋል። የአገራቱ መሪዎች ባካሄዱት የሁለትዮሽ ውይይት ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት ኢትዮጵያና ቻይና ረዥም ዓመታትን የተሻገረ ጠንካራ ዲፕሎማሲያዊ ግንኙነት አላቸው። በእነዚህ ዓመታት ውስጥም ቻይና ኢትዮጵያን ልማት በመደገፍ ዋና አጋርነቷን አሳይታለች ብለዋል። This year marks the 49th anniversary of establishing diplomatic relations between Ethiopia and China. ይህ ዓመት ዲፕሎማሲያዊ ግንኙነት የጀመርንበትን 49ኛ ዓመት የምንዘክርበት ነው። ቻይና የኢትዮጵያን ልማት በመደገፍ ረገድ ያበረከተችው አስተዋጽኦ ሁሌም ቢሆን የምንዘክረው ነው። ቻይና ለኢትዮጵያ ዋና ወዳጅ መሆኗና ቀዳሚ የልማት አጋርነቷ በዘመናት ሂደት ውስጥ የተረጋገጠ ነው። ኢትዮጵያም ይህን ለረጅም ዓመታት ያስቆጠረው ወዳጅነትና አጋርነት ትልቅ ትርጉም ተሰጣለች። በሁለተኛው ሮድ ኤንድ ቤልት ፎረም ላይ እንዲሳተፉ ለተደረገላቸው ግብዣና በቅርቡ ላጋጠመው የአውሮፕላን አደጋ የቻይና መንግስትና ህዝብ ከኢትዮጵያ ጎን በመሆን ላሳየው አጋርነትም ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋና አቀርበዋል። የቻይና ፕሬዚዳንት ሺ ጂንፒንግ በበኩላቸው አሁን በኢትዮጵያ እየታየ ያለው ለውጥ እንዲመጣ ጠቅላይ ሚኒስትሩ ላበረከቱት አስተዋጽኦ አድናቆታቸውን ገልጸውላቸዋል። የሁለቱ ሀገራት ወዳጅነትም ተጠናክሮ ይቀጥላል ብለዋል። በአንድ ዓመት በሀገር ውስጥ ላመጡት ለውጥ አድናቆቴን መግለጽ እፈልጋለሁ። ኢትዮጵያ ለኛ አንዷ ዋና አጋራችን ናት። አሁን በሚካሄደው የቤልት ኤንድ ሮድ ኢኒሼቲቭ ፎረም ውሳኔዎችና ትግበራዎች የሁለቱ ሀገራት ህዝቦች ተጠቃሚ እንደሚሆኑ አምናለሁ። በጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊ የሆኑት አቶ ንጉሱ ጥላሁን እንዳሉት ሁለቱ መሪዎች ንግድና ኢንቨስትመንትን ጨምሮ ሀገራቱ በትብብር በሚሰሩባቸው የተለያዩ ጉዳዮች ላይ መክረዋል። መሰረተ ልማት በማልማት በኢትዮጵያም በቀጠናው ያለውን መሰረተ ልማት ግንባታ በሚፋጠንበትና በትብብር በሚሰራበት ጉዳይ ላይ ነው። ሁለተኛው በንግድ ነው። ሶስተኛ በቱሪዝም፣ አራተኛ የህዝብ ለህዝብ ግንኙነት ነው። በተለይ በህዝብ ለህዝብ ግንኙነት ላይ በተለያየ ምክንያት በቻይና ሀገር ችግር ተፈጥሮባቸው በህግ ጥላ ስርም ያሉ ጉዳያቸው በመጣራት ላይ ያሉ ዜጎችን በሚመለከት ተወያይተዋል። በቅርቡ በእጽ በማዘዋወር ተጠርጥራ የተያዘች ኢንጂነር ናዝራዊትን በተመለከተ እንደዚሁ በጎንዮሽ አንስተዋል። እነዚህ ሁሉ ጉዳዮች በቻይና ህግ መሰረት በአግባቡ እንዲታዩ እና ልባት እንዲሰጣቸው እነሱም በሀገሪቱ ህግ መሰረት በተገቢ ሁኔታ እንደሚታዩ ውይይት ተደርጓል። በእነዚህ አራት ጉዳዮች ላይ ነው።